አሁን ግን መሴ ሪዞርት ሃሎ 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 ስልኩን አንሳው ቶሎ እልሲ እንደውም ፕሮግራሙ ስታቀርብላችሁ ከቻለች በዜማ አጅባ ታይኔም ቢያለኝ ብለው ብለው ለዚ ድምጽ የተሰራ ቅኝት የለኝም በቃ ወደ ላይ ፒች ባውጣ ተጠጭቦ መከስከሴ ነው ወደታች ቆረጥኩ ብዬ ነው የታውቁት እናም ዛሬ የመጀመሪያው የመሴ ሪዞርት የለተረቡ የዳር 8 ፕሮግራማችን ሃሎ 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 ስልኩን አንሳው ቶሎ ብለው ያውቃሉ የደወሉ ስልክ አልተነሳ ምን ይሰማውታል ዛይረ ሌዲ ኤልሳ ሰፋ ለመሴ ሪዞርት በተሰቦች በሚመች መልኩ አዘጋጅታ ይህንኑ ፕሮግራም ለማድረሳቱን እየተጠባበቀች ትገኛለች ሃሎ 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 ስልኩን አንሳው ቶሎ ዛይረ ሌዲ ትቀጥላለች አመሰግናለሁ ፍቅር ሚኒስትር ይህ ዘፈን ባንድ ወቅት በጣም ተሚሰማ ሙዚቃ ይመስለኛል አዎ እዴ መስልካ ገናኝኝ በቀጭኑ ሽቦ አይደለም አው ያደለም ያድሮ ነው እሺ እሺ ይሄኛው አዲስ ነው አይ ይሄም ከዛ መለስ ያለ እንጂ የቆየ ነው በጣም ሃሎ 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 ስልኩን አንሹ ቶሎ ይልነ ይረዝማ ኦ እንዲህ ያለ ሙዚቃ ነው ታዲያ በለተለት ህይወት በዚህ መልኩ ሃሎ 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 ስልኩን አንሳው ቶሎ ወይ ስልኩን አንሺን ቶሎ መባባል ይኖራል ቀደም ባለው ጊዜ ስልክ ማስጮህ ራሱ ብርቅ ነበር ሲም ካርድ እኔ አስተውሳለሁ ከአባቴ ጋር ይወሰድ ነው አሁን ሳይሆን የመጣልኝ ቦታው እዚ ጉርድሾላ ያለው ቴሌ አዎ እዛ ነው ያወጣን የነበረው ነው የመንገዱ ርቀት ሲም ለማውጣት ሲም ለማውጣት ካብነት እዛ ሄደ አባቴሽ ካርታ ነው ያወጣሽው አዎ ሰልፍ አለ ታጆ ነውሽ አዎ ሰልፍ አለ በጣም ሩቅ አገር ነው እንግዲህ ይሄድኩት ያኔ ማስተውሰው ነው አሁን ሳየው መንገዱን አውቀዋለሁ ቦታውንና ያኔ ግን በጣም ሩቅ ነበር የነበረው ሰልፍ የዛን ያህል ነው ስልኩ በራሱ ጥቂት ሰዎች እጅ በመኖሩ ምክንያት ሲደወል በራሱ በጣም ሙዳለው ወዲያው አይነሳም አይነሳም በደንብ እንትን ተብሎ ጠርቶ ጥሪው ደግሞ እንደ ቤት አይነስ ስልክ ነው ጭር በደንብ ነው እንዳሁኑ ዘመናዊ እነኚህ የሙዚቃ ቃና ቅላጺ ሜሎዲ ያላቸው እንዳሁኑ አይገቡም በፊት አንድ ስልኩም እኮ የነበረው ያ ትልቁ ትልቁ ነው ባይ ዘ ዌይ ኤልሲ አሁን ለምን እዛ እንደ ሄድሽ ታውቂያለሽ አሁን ሱቆቹ ውስጥ ማከፋፈያዎቹ ብዙ ናቸው በተለይ ደግሞ አሁን ሞር እየተስፋፋ የሚመጣው ሌላ የግል የቴሌ ኩባንያዎችም እየገቡ መንግስት እንዲገቡ ፈቅዶላቸዋል የቴሌ ኢንፍራስትራክቸርንም ለመጠቀም ድርድር ላይ ናቸው የሚል መረጃዎችም እየወጡ ነው ያ ከሆነ በኋላ ይበለጠ እንደገና ደግሞ እየተስፋፋ ሊመጣ ይችላል ያን ጊዜ ግን ኤልሲ ከአብነት ጉርድሾላ ለምን እንደሽ ታቀልሽ ካርታ አስይዘው አባትሽ ናቸው በዋስትና እንጂ ዝም ብሎ ካርታ ስልክ በተለይ 091120 የድርጅት ላይሰንስ ካርታ ምናምን ተይዞ የሚወጣ ወይም የቴሌ ሰራተኛ ስትሆኝ ብቻ ነበር እኔ 215865 ነበር ከቴሌ ሰራተኛ ወስጄ መደውሎ ለረጅም ጊዜ መጻፌ እንግዲህ ያው የኔ መጻፋውን ከስራ ምናምን አመት በላይ ሆኖ እዛ መጻፍ ላይ ያለው ስልክ 215865 ነው አሁን ለባለቤቱ መለስኩለት እና ምን ይሉኛል አለ ይደውልና ሳውና እዛ ላይ ነው ያለው ግብት እና ያኔ ወይቴ ሊሰራተኛ መሆን አለብሽ ወይ ካርታ ሊኖርሽ ይገባል አዎ እንግዲህ ያኔ ብርቅ በነበረበት ጊዜ አንደኛ ስልክ ያለው ሰው ራሱ ማወቅ አሁን ያልካቸው ነገሮች ያሉት ሰው በጣም አሪፍ ነው ስልክ መኖሩ በራሱ በቃ ሲጠራ ሁሉም ሰው ዞር ዞር ይላል የተለየ ነገር ነበር ያኔና እስኪ ጠራ ጠብቀህ ግን የሚደውል ሰው ናፍቀህ የምታነሳበት ጊዜ ነበር እልሲ መናፈቅ ብቻ አይጠበቅብሽም ደውሉልኝ ትያለሽ ይኸውልሽ ለምሳሌ አንድ ምሳ ቦታ ላይ ያለሽ አለ ደውሉ ከቤት በቤትም ስልክ ገብቶሻ ደውሉልኝ ትያለሽ እና ሲደወል በሙሉ ግብዣ ላይ ያለው ወደ አንቺ ነው የሚያው አሁን አንቺ የሚጠበቅብሽ እዛ ቦታ ላይ ብረቱን ከወደብ አጫንከው መርከቡን አራክፋችሁ ላቁ እንደዚህ ነው ማለት ያለብሽ ጃኒ ይሄ ነው ይመጆና ደምሴ ዳምጤ ነፍስን ይማረው በጣም ነው ያሳቀኛ እንደ አለ እኔን ስልኩን እኔ ይሄን ያልኩሽን 215865 ይዣለሁ ደምሳሌ ያዘም ብዙ ሰዎች አልያዙም ያኔ እና ኮደቡ ላይ ብረቱን ስል እኔ ለመጫወት ነው ስማ 3C ሶስተኛ ክፍል ያማርኛ መጽሐፍ ላይ ካልሆን አንተ የመርከብ እንትን ታይታለህ እንዴ አይነት ነገሮች ታልፈዋል እንግዲህ ስልክን በተመለከተ አሁን ላይ ደግሞ በተለያየ ሁኔታ በፊትም ሊሆን ይችላል ስልክ ያለ ማንሳት ወይ የተላከውን መልእክት ያለ መመለስ ሀብትር ማሳያ ተፈላጊነትን
መግለጫ ሆኖ የሚውልባቸው አጋጣሚዎችም አሉ። አንድ ሰው አሁን ለአድማጮች የጠየቀነው 6979 ላይ ስልካን ባይነሳሉት ምን ይስማውታል የሚለውን ነገር አድማጮቻችን ያካፍሉን። የተለያዩ ጥናቶች ተደርገው በተለይ ከሚሊኒየሙ በኋላ ያለው ትውልድ ለጊዜው የሚሰጠው ትርጉም በጣም የተለየ ነው እና ስልክ ማንሳት አይወዱም። እንግዲህ ከሚደወለው ስልክ የቴክስቱ መጠን ይጨምራል። ከዚህ ቀደም በሪዞርቱ እንዳነሳ ነው የጽሁፍ መልእክቶች ናቸው የበለጠ ሰዎች የሚለዋወጧቸው። ስልክ መደዋወል ወይ ደግሞ ስልክ ሲደወልለት ከሚሊኒየሙ በኋላ ያለው ትውልድ ማንሳት አይወድም። ለምን ሲባል አንዱ የስልክ ልውውጥ ይረብሻል። ለምሳሌ አንድ ፕሮጀክት እየሰራ ያለ ሰው ስልክ ተደውሎለት ስልኩን ቢመልስ ያንን እየሰራ ካለው ስራ አንደኛ ከሲስተሙ ይወጣል፣ ወደ ነበረው ትኩረት ለመመለስ 20 ደቂቃ ይወስድበታል ነው የሚለው ጥናቱ። መስ መጀመሪያ በጣም አተኩሮ ስራውን እየሰራ ፕሮጀክቱን እየፈጸመ ባለበት ሰዓት ላይ ስልክ ተደውሎ ስለሌላ ጉዳይ በመሃል አውርቶ ከዘጋ በኋላ ወዲያውኑ ተመልሶ ስራውን ለመጨረስ ይቸገራል። 20 ደቂቃ ቢያንስ ይወስድበታል የነበረውን ትኩረቱን ለማግኘት ማለት ነው ያንን ስራ ለመፈጸምና አንዳንዶች ስለሚረብሳቸው ጊዜ ወሳጅም ስለሆነ ስልክን ማንሳት አይወዱምና ሲደወልለት ካላነሳ አንዱ ምክንያቱ ይሄ ነው። አሁን ጊዜ መውሰዱ ለምሳሌ ቀደም ባለው ጊዜ መስሴ እንዴት ነህ ደህና ዋልከኝ ደህናን እግዚአብሔር ይመስገን ትላል። ልጆቹ ሰላም ናቸው? ቤተሰቡ አካባቢው በቅሎ ቤት እንዴት ነው? እዛ የሥራ ቦታው እንዴ ይባላል? እንደያነው ነው አርዘይቤው ቀየው እንዴት ነው ይባላል? ከብቶቹ አዝመራው ያዘ ወይ ታጨደ ወይ በሰላም ገባ ወይ? ይሄ ሁሉ ነገር ዝርዝር ይጠየቃል። አሁን ላይ ስናስበው ይሄ ጊዜን ማባከኛ ነው። በርግጥ ከዚህ ጋር ያየሁት አንድ መረጃ ምን ይላል? አሜሪካውያን ስለ አየር ሁኔታ ብቻ ስለ አየሩ ንብረት ሁኔታ ብቻ ያወሩ በቀን ውስጥ 8 ደቂቃ ያባክናሉ በአማካይ ሌላ ምንም ነገር ሳይያወሩ ማለት ነው። የአየር ንብረቷን ብቻ ዝናብ ነው ጃንጥላ አድርግ ወይም ካፖርት ይዘ ውጣ በጣም ሄቪ ሬን አለ ምናምን ይባባላሉ። በዚህ ነገር ብቻ ይሄን ያህል ደቂቃ ይወስዳሉ። እኛ ሀገር ካየነው ይሄ የረዘመው ሰላምታ ወደ ገደለው ሰው ለምን አይገባም? ምን ፈልጎ ነው? ቢዚ ነህ አንተ እየተሯሯጥክ ነው? እዚህ ጋር የምትፈጽመው ነገር አለ? ሰላምታው ረዘመ ይባላል። አሁን ላይ ግን ሰላምታ የሚያስናፍቅብን ቦታ እኮ ደርሷል። አንድ ሰው ደውሎ ሰላም ነው መስይ ብሎ ወደ ጉዳዩ ሲገባ የተፈላጊነት ስሜት አይሰማህም። በሁለቱ ሰዎች መካከል ያለው የሚያስተሳስረን ገመዱ እየላላ ነው ማለት ነው። የኔ የቤተሰብ ሁኔታ፣ የልጆቼ ሁኔታ፣ ያካባቢ የሥራ እንዴት ነው? እንቅስቃሴው እንዴት ነው የሚለውን ነገር ያ ሰው ሲጠይቀኝ የኔ ነው ማለት ነው። ቅርበቱን እያሳየኝ ነው። ያ ሁሉ ነገር ተበጥሶ ግን ሲማ እንዴት ነው? ሲማ ብራቱን አስበራልኝ ምለው ከሆነ በቃ የምንፈላለግበት አጥሩ በጣም እንትን እያለ ነው ማለት ነው። መስ እየተነቀነቀ ነው ማለት ነው። ለምን አንዳችን ለሌላኛችን ያለንን መቆርቆር ደህንነታችን ያንተ ደህንነት ያሳስበኛል የቤተሰቡ የሥራ የሚለውን ነገር አለመገለጹ በራሱ ችግር አለው። ግን ደግሞ ሰዎች ስልክ ማይነሱበት አንዱ ያው ጥናቱ እንደሚያሳየው መረበሹ ጊዜ መውሰዱ ሌላው የሚነሳው ነገር ነው። ሌላው ደግሞ ለአንዳንዶች በተለይ ከዚህ ቀደምም እንዳነሳ ነው በድምጽ ማውራት ልብ ማያደርሳቸዋሉ። አሁን ምድር የሚባለው ደብዳቤ ቢጽፉት እንደ ቃል አይሆንም እንገናኝና ልንገርሽ ሁሉንም ነው። ያ እንኳን ሲገናኙ ቢጽፉ እንደ ቃል አይሆንም እንደዚህ ነው። አዎ ያ የአይንም ጨለጫለጫ ዘፍናት እዚህ መድረክ ላይ አዎ የአይን ግንኙነትም አለው። አካል አካል ሲሆኑ እንደው ግማሽ መንገድ የመሄድ ያለው ከደብዳቤው የበለጠ ልክ ነው እሱ። ግን ደግሞ ከዛ በላይ ሰዎች በቃሌ ከመነገር ስልክ ደውዬ እንዲ ከመለው ብጽፍለት ይቀለዋል የሚሉ ናቸው ትውልዶቹ ማለት ነው። ቴክስት ላይ የበለጠ ማተኮር። ስለዚህ የጽሁፍ መልእክቱ የበለጠ የልብ ያደርሳል ብሎ የማመንና ስልክ ሲደወል እንደ ጊዜ እንደሚወስድ ነገር ያደርጉታል። በዛ ላይ ስልክ ላለማንሳት አሁን ላይ ቴክኖሎጂው በራሱ ያንን ፈጥሯል። ስልክ ላይ እኮ ማንሳትና ማናገር ካልፈለግ ማናገር አልችልም አሁን ከፈለጉ ቆይተው ይደውሉ እንዲህ ማረግም አልችልበት ላይ ነው መልሼ ልደውል እነዚህን ሁሉ አማራጮች ይሰጣል። ስለዚህ ቴክኖሎጂውም ከሁኔታው ጋር አብሮ እየተራመደ ሰዎች ማናገር ለማይችሉበት ሁኔታ ምክንያት እየሰጠ ነው። ማናገር ማልችልበት ቦታ ላይ ነኝ ጽሁፍ አርግልኝ ኤልሲ በጣም ይቅርታ የእንግሊዝ ፕሪሚየር ሊግ 10 ተጫዋቾች
አምስት አምስት ጥያቄዎች አጠራጥር ያሉ ኪዩዝ ተጠይቀው ነበር። ባሁን ኩሲቲ እንደው እሱን መልሼ ያያዩ ፕሪሚየር ሊግ ተጫዋቾች ናቸው፣ ፕሮፌሽናል ናቸው እና ከሚጠይቋቸው ጥያቄዎች ለምሳሌ አንድ ሶስቱን ብነግርሽ፣ ፊልም ማየት ወይስ መጽሐፍ ማንበብ ይባላል። አብዛኞቹ ፊልም ማየትን መረጡ። ያን ጊዜ ያልነበረ መጽሐፍ ማንበብ ነው። በስልክ መደዋወል ወይስ ቴክስት መደራረግ? ከአስሩ አስሩ ቴክስት መደራረጋሉ። አሁን አንቺ ስትይኝ በቃ እነኛ ጥያቄዎች ለእነኛ ፕሮፌሽናል ለእነኛ በሳምንት ሳምንታዊ ደሞዛቸው በአቬሬጅ በአማካይ ከ150 ሺህ ፓውንድ በላይ የሚከፈላቸው ተጫዋቾች አስሩም ነው የምነግርሽ። መደወል ወይስ ቴክስት መደራረግ ሲባል ቴክስት ማድረጋሉ። እና አሁን ሰዎች እንዳልሽው መረበሽን እየፈለጉ አይደሉም። አጭር መልእክትን በስልክ ማስኬድ እንጂ መደወልና ማውራትን እንባልሽን መስጠት እየተውት ነው። አሁን እኮ ሊቀር ነው ቆንጆ ድምጽ ያላቸው ሰዎች እስቲ በድምጽ ሽልስማው በቀጭኑ ሽቦ በስልክ አነጋግሪኝ የሚለው ጫዋታ ሊቀየር ነው ማለት ነው። ቴክስት ሽላኪ ነው። የእጅ ጽሑፉ አይደለም፣ በደብዳቤ ጠረኑ አይደለም በቴክኖሎጂው ሲላክ ወይ ደግሞ ያ ድምጿ በሲንቆረቆር እየተባለ እንግዲህ ያው ሁሉ የተቀኝት በድምጽ በፍቅር የወደቁ በትዳር ውስጥ ተንደርድረው የገቡም አሉ በስልክ በሰሙት ድምጽ። ያ ሁሉ ነገር እየቀረ አሁን ላይ ሰዎች ብዙ ነገርም ለመጻፍ አይገደዱም። አይ ላቭ ዩ ለማለት 143 ወይ ማለት ነው ወይ ደግሞ የልቡን ምልክት ብቻ። ልብ ራሱ እኮ አይነት አለው መሲ፣ እዛ ላይ ልቡን ስትልከው ይመታል በቃ ድው ይላል። ማስ የእውነት ነው ኢሞጂ በጣም ትርጉም አለውና የሚላከው እንትን ሲመታ ካየ ዝም ብሎ ከሚላከው የልብ ይለያል ማለት ነው። ልቤ ላንተ እየመታ ነው አይነት ትርጉም አለው። ግን እንደበፊቱ ደውሎ ድምጽሽ ይርበኛል ብሎ መሰከስ አይቻልም ማለት ነው በዚህ ዘመንና የቀለድክ ነው እንዴት ተብሎ ማንንም አይቀበልህም። ስለዚህ በቀጥታ በጽሁፍ ነው። እንዲያውም ቀድሞ ኤልሲስታ ነሰው ነበር አይ ላቭ ዩን በዛ ሳጥሯለች እየወራችሁ ሁሉ እየተከራከራችሁ ዋይ ብሎ ራሱ አይጽፍም የትውልድ ተብሏል። ዋይ ፊደሏን ብቻ ይጽፋል። ስለዚህ ኦኬ ራሱ ቀረ ዜድ ብቻ ትጽፋለች። ኦኬ ኢ አርገሽ 3 4 5 ኮተት የለም በቃ በሲምቦሎች እየተወከለ ነው። ልክ በፔሪዲክቴብል በኬሚስትሪው ያ እንትን ስሞች አሉ ጎልድ ሶዲየም ፖታሺየም ምናምን አለ ገብቶሻል። አሁን እነሱ በሲምቦል እኮ ነው የሚመልከው። ሶዲየም ምንድን ነው? ኤንኤ ነው። ሲመቀጥ ብለው ቆመ አድማጭ ለመግለጽ እንትን ነው ኬሚስት ነው እኮ ኬሚስት አካውንታት አይ እኔ ኢኮኖሚክስ ነው ኢኮኖሚክስ ነው። ታዲያ የዚህ የጽሁፍ ነገር ሰዎች ጊዜያቸውን በአግባቡ እንዲጠቀሙ እንግዲህ ተጫዋቾቹም እንዳሉት ጻፍ ጻፍ አድርጎ የሚፈልገውን ይልክላታል። በዛ ላይ እኛ ስናወራ ንግግራችን ነው የሚፈጥነው። ቴክስት መጻፍ የሚወዱ ሰዎች ደግሞ ጣታቸው የሚጽፉበት ፍጥነት በራሱ በጣም አስገራሚ ነው። ፍጥነታቸው በቃ አውራጣት በርግጥ ቴክኖሎጂውን ተከትሎ የአንገትና አውራጣት ላይ ሌላ ተጨማሪ ችግር አምጥቷል መሲ። የአንገቱ አቀርቀረን የምንውልበት ቴክኒክ ተብሎ የቴክኖሎጂ ይሄ የአንገት መሸብሸብ ቴክኒክ የሚል ተርም መጥቷል። አውራጣት ላይም ተመሳሳዩ ነገር ማለት ነው። በብዛት ሲጽፉ አይተኮን በጣም በጣም በፍጥነት የሚያደርጉ ሰዎች አሉና አሁን ላይ የሚጠየቀው ነገር ያ ነው። ንግግር አያስፈልግም ቶሎ ይጽፍላታል። እንደ ተባለው አጫጭር ቃላቶች አሉ ኢሞጂዎች አሉ። በቃ ይሄ ልብ የሚለው ማ እኔ ያስደንቀኛል። አንዳንዱ ደግሞ ልብ አይተከሆነ እንደንትን እንደፈንድሻ በጣም ብዙ ልብ እንደዚህ ረጫል ወደ ላይና አርተሪውም ቬኑም ኦርታውም ተበተነልሽ ላንቺ ለከልቤ የላይኛው የታችኛው። እንዲህ አይነት ነገሮች ሰዎች የጽሑፍ መልእክቶችን እንዲመርጡ ምክንያት እየሆኑ ነው። ታዲያ ከዚህ ባሻገርስ ያለው ሰዎች ስልክ ማንሳት የማይወዱበት ምንድነው ሲባል አንዳንዶቹ እንደውም ትልቅ በሽታ ነው ብለው ይገልጹታል። የዚህ የሱፐሪዮሪቲ ወይም ደግሞ ካንተ የበላይ ነኝ እኔ የበላይ ስለሆንኩኝ ስልክ አላነሳም ብትደውልም ለኔ ያን ያህል አስፈልጊ ሰው አይደለም። ይዘጉታል ወይ ሳይለንት ያረጉታል ድምጹ ብድሮ መጀመሪያ ላይ ይስማል ያለው ነገር አሁን ላይ ይዘጉታል ድምጹም እንዳይሰማ ይዘጉታል። በቃ እንትን ያ ምንድነው ቸላ ይሉታል ኢግኖር ያረጉታል። ያ ሰውዬ ይደውላል ይደውላል ያንተን ስልክ ማንሳት ለኔ ህይወቴ ውስጥ ትርጉም የለውም ከዛ የተሻለ ምሰራው ነገር አለኝ የሚል መልእክት ያስተላልፋል። አንዳንዶች ይህንን ስልክ ባለመመለስ የጽሁፍንም ሆነ የስልክም ጥሪ ባለመመለስ
ደስታን የሚያገኙ ሰዎች አሉ። ትልቅ ይሆን ይመስላችኋል? የዛን ሰው ስልክ በመክፈት የተለየ ደስታን የሚያገኙ ሰዎችም አሉ። ከዛ ባሻገር ደግሞ የጓደኛሞች ሆነው እንግዲህ መለያየቱ ይመጣል። በሆነ አጋጣሚ በሥራ በጥረት ወይ በሆነ የህይወት አጋጣሚ አንዱ የሆነ መታጠፊያ ላይ ሌላኛው ከፍ ያለው ደረጃ ላይ ሊሆን ይችላል። ስለዚህ አብሮ ስለ ሰፈሩ ስለምኑ ስለድሩ ስለምኑ የሚጫወቱ የነበሩ ሰዎች አሁን ላይ ያኛው ከፍ ባለ ቁጥር መስማትና ማየት የሚፈልገው ነገር የተለየ ነው። የተለየ ዓለም ውስጥ ነው ያለው። አዎ፣ የድሩ ዳኛን ሮሮ መስማት አይፈልግም። መስማት አይፈልግም። ያኔ መተላለፍ ይፈጠራል። አንዱ ምክንያት ያ ነው። ቀድሞ ዋጋ የሚሰጠው ወይ ደግሞ ቀድሞ ትርጉም የነበረው ነገር አሁን ላይ ትርጉም አይኖረውም ማለት ነው። ከዛ ባሻገር ግን የብዙ ሰዎች ችግር የተባለው እንደውም እንደ ኮመን ዲዚዝ የተባለው ያ ነው። በቃ እኔ የተሻልኩ ስለሆንኩኝ ያንተን ስልክ ማግኘት ማንሳት አይገባኝም። ለካሁን ሐላፊዎች ጋር ስትደውል ራሱ ስብሰባ ላይ እኮ አይተውት ስልካቸውን ወደዛ ይገፉታል። ዝም ብለ ኦብዘርቭ ስታረግ ራሱ ሰው ነው ውስጥ ሆነ ያ ምንም እዚህ ግባ የማይባል ነው ማለት ነው። በዛኛው በኩል ያለው ሰው ግን ምን ይስማዋል ነው አሁን ዛሬ ያነሳን ያለ ነው። አንዱ ለዚህ መረጃ እንግዲህ እነዚህን ተጨማሪ ሐሳቦች እንዳረሳ ያደረገኝ አንዱ ነው። በፍቅር ግንኙነት ውስጥ ቆየን አለ። እሷ ሌላ ከተማ ውስጥ ነው የምትኖረው፣ የተለያየ ከተማ ውስጥ ነው የምንኖረው። እየተደዋወለን እየተጨዋወትን ነው ብዙ ግንኙነታችንን የምናስቀጥል የነበረው። አንድ ወቅት ላይ ትንሽ ከተቀያየምን በኋላ በመሀል ግጭት እንግዲህ በፍቅረኛሞች መካከል ምንም ውሃው ምንም ያጣላችኋል አይደለም። ያ ነገር ከሆነ በኋላ ስደውልላት አታነሳም አለ። ሜሴጅም ስልክላት አትመልስም። መጀመሪያ ላይ ኩርፊያ ነገር መሰለኝ እና እንደምትወደኝ አውቃለሁ ልተዋት አልቻልኩም መልሼ እንደገና እንትን አልኩላታል። ከሆነ ጊዜ በኋላ በቃ ባትፈልገኝ ነው አንድ ሰው ስደውልላት ካላነሳች ስጽፍላት ካልመለሰች ባትፈልገኝ ነው ማለት ነው። ብዙ ነገር ሞከርኩኝ ብያሰብኩኝ። በዛ አጋጣሚ የስራ ባልደረባዬ ነበረች። ከዛ በፊት ምንም የሚያገናኘን የሚያቀራርበንም ነገር አልነበረም ማለት ብቻ በፍቅር ውስጥ በጣም ገብቼ ስለነበረ እና አሁን ላይ የማየው ምላሽ በጣም ግራ ስላጋባኝ አንድ ቀን ስጠይቀኝ ነገርኳታል። እንዲህ ፍቅረኛ የነበረች እንደው ዚም የማያዳርስ የተለየ ነገር ያልሆነ ተነጋግረን ስልኬን አታነሳም። እስቲ ደውልላት አሁን ትለኛለች። እደውላለሁ፣ መልስ የለም። ከዛ በኩል እጽፍላታለሁ፣ የለም ማለ ምን የሚደወል ነገር የለም። ከዛ በኋላ ከዚች ከስራ ባልደረባው ጋር እየተቀራረቡ አንተ እኮ ይሄ አይገባህም በጣም አሪፍ አፍቃሪ ሰውነ እንዲህ አይነት ወንድ እዚህ ምድር ላይ የለም ፍቅረኛው እንደዚህ ትሪት የሚያደርግ እያለችኝ በቃ እያየኋት መጣሁ አለ። በፍቅር ግንኙነት ውስጥ ወደቁ እነሱ ተዋደዱ። ከስራ ባልደረባው ጋር ማለት ነው። አላነሳ ያለችውን ትቶ አዎ እያዳመጠችው ነበረ። እሱ ጥሩ እንዳረገም ስትነግረው እንግዲህ የፍቅር ግንኙነት ጀመሩ። በጣም ተደሰትኩ አለ። በቃ ጥሩ የፍቅር ግንኙነት ነው ያለኝ፣ አብረን እንሰራለን፣ ትርፍ ጊዜያችንን አብረን እናሳልፋለን። እሷ ቤት ሄዳለሁ፣ እኔ ቤት እመጣለች አለ። ታዲያ አንድ ቀን አንድ ስልክ ይደወላል። ያ ስልክ የተደወለው ከየት ነው? ከሆስፒታል ነው። ከሆስፒታል ስልኩ ሲደወል ምንድን ነው የተፈጠረው? ይቺ ልጅ በድንገተኛ ህመም ሆስፒታል ገብታለች። እሱ ሲደውል እሱ ሜሴጅ ሲያደርግ እሷ ያንን መመለስ ማትችልባት የጤና ሁኔታ ላይ ነበረች ማለት ነው። ከሆስፒታል ሲደውል እሱ ከአዲሷ ፍቅረኛዬ ጋር እሷ ቤት እየተዝናናሁ ነበር አለ። ወይኑ ወርዷል፣ ይታየኛል፣ ቀዩ ወይን ወርዷል። ለራሴ ቅርታ ማድረግ አቃተኝ። የመሰለኝ ችላ ብትለኝ ባትፈልገኝ ነው። ገና አሁን የተፈጠረው ነገር ያ አይደለም። ታማለች፣ ገና ተጨማሪ ጊዜ ያስፈልጋታል ደና ከሆስፒታል ለመውጣት። ስለዚህ ነቅታ ነገሮችን ማገናዘብ በምትችልበት ጊዜ መጀመሪያ የደወለችለት ሰው እሱ ነበር። እሷም ልብ ውስጥ ነበር። አየሽ፣ ህመሙ መልሱን እንዳትሰጥ አደረጋት እንጂ ልቧ ውስጥ እንደነበረ ነው። ህመሙ አገዳት፣
መልስ መስጠት አልቻለችም። እሱ ሲደውልና ቴክስ ሲያደርግላት መመለስ አልቻለችም because stretcher ላይ ናት ያለችው ህክምና እየተከታተለች ነው እና ቴክስ ማድረግ ያለባ በግሉኮስ ምክንያት ተጨናንቋል። አዎ 27 ቀን ሆስፒታል ነበረች እቺ ልጅ ማለት ነው። ኦኬ 27 ቀናት ሆስፒታል ነበረች። አሁንም ሆስፒታል ውስጥ ናት። ኦኬ ምንም ነገር ለማለት አልቻልኩም። በቃ ለራሴ ይቅርታ ማድረግ አቃተኝ። ግራ ተጋባው። በጣም መወዳት በፍቅር ግንኙነትም ህይወቴን መቀጠል መፈልገው ከሷ ጋር ነበረ። ስልክ አለማንሳቷና የጽሁፍ መልእክት አለመመለሷ እና በአጋጣሚ ይሄንን ነገር ያካፈልኳት ባልደረባዬ ወደዚህ አይነት ግንኙነት ውስጥ ገባን። ለራሴ ይቅርታ ማድረግ አቃተኝ። ብዙ ከጻፍኳቸው ነገሮች ሁሉም ይፍቅር አይደሉም ማለት ብዙ አሳዛኝ ነገር ጽፌ ነበር። እንዴት ልመልሰው? አሁን እሷ ያለችበትን ሁኔታ ሳውቅ ያ የጻፍኳቸውን በንዴት ያንጸባረኳቸውን ስሜቶችን እንዴት አድርጌ ልመልሰው እችላለሁ ብሎ ሀዘኑን ገልጾ ነበርና በርግጥ ስልክ አለማንሳት መልእክት አለመመለስ የሚያናድድ ነገር ቢሆንም ምን ያህል ሰው ያነን ያስባል? ቢዚ ሆኖ ነው ማናገር ማትችልበት ቦታ ሆና ነው የሆነ ነገር ባትሆን ኖሮ። ጋዜጠኞች ከሆን ደግሞ ስቱዲዮ ናቸው እየተቀረጹ። አዎ አስራ ስምንት ሰዓት ነው ስርጭቱ ይባላል። ከጠዋት እስከ ምሽት እዛ ነው ማለት ነው የሚል እንትን የምንሰጥበትም አለ። ግን ደግሞ በተቃራኒው ሆን ብለው ያንን መመለስ የማይፈልጉ ሰዎችም አሉ። ቀደም ሲል ያነሳ ናቸው እና በመሀል ላይ ያለውን ክፍተትን አውቆ ፍቅሩንም ለማስቀጠል በሁለት ሰዎችም ግንኙነት መካከል ምን ስደውል አያነሳም እሱኮ ጠግባለች እኮ እሱ አሁንማ እንደዚህ መኪና እየነዳች የምትውለው እዚህ ቦታ ነው ብሎ ሰው ሰው ወደ ራሱ ወደ ኑሮው ይወስደዋል። ካለበት አንጻር አሁንማ እኛን አትፈልገንም ወይ አይፈልገንም ወደሚል የዝቅተኝነት ስሜት ይስማል። አንዳንዱ ጋር ደግሞ በቃ ካለሁበት ሁኔታ አንጻር እኔ ተሻልኩ ስለሆንኩኝ የሱን ስልክ መመለስ አልፈልግም የሚሉ ሌሎች ደግሞ አሉ። መስ ያደጉበትን የማይረሱ ቢደወል ይከፈዋል ይሄ ሰውዬ ይከፈዋል ብለው ቶሎ ስልክ የሚያነሷሉ። ግን በፍቅር ግንኙነት ውስጥ ስልክ ያለ ማንሳትና መልእክት ያለ መመለስ እቺ የታወቀ ጫወታ ናት መስ አይደለ? እስቲ ቆይ ልስራለትና ትንሽ እንትን ይበል ሆዱ ይጨርጨር ሆዱ ይጩ ተብሎ ስልኩ ሲደወል አይነሳም ወይም ሜሴጁ አይመለስም። እንደውም እዛ ላይ ሳይ ምን ይላል መሰለ እንዲህ አይነት ጫወታ የሚጫወቱ ፍቅረኞች ካሏችሁ ጫወታ ውስጥ ግቡበት ነው የሚባለው። ተጫወቱ አብራችሁ ተጫወቱ በጫወታው ህግ በፊፋም ቢሆን ተዳኙ ነው። እሱም አያነሳና የማይደውል ከሆነ ደግሞ ጊዜሽን ጠብቀሽ አንቺም ተመሳሳዩን ጫወታ ተጫወቺ ነው። ግን ያራርቃል እንደነት ነገር ያራርቃል። ግን ደግሞ ግንኙነትንም የሚያበላሽ ሂደት አለውና ቀደም ሲል ያየናቸው ምሳሌዎች ሰዎች ስልካቸውን ለምን አያነሱም ከወቅት ከጊዜ ከስራ ሁኔታ ከቴክኖሎጂ ጋር የተጠቀሱ ምክንያቶች አሉ። በፍቅር ግንኙነት በማህበራዊ ህይወት ደግሞ ያለው መጥፎ ጎንም አለ። ይሄ ፍቅረኛውም እንግዲህ አሁን እኮ ለራስ ይቅርታ ማድረግ አቃተኝ ይያለ ነው መስኪ እሷ ታማ ሆስፒታል እየተሰቃየች ሊደርስላት አልቻለም። እሱም ደግሞ ጠልታው እንዳልሆነ አሁን መጨረሻ ላይ ማወቁ መጨረሻ ላይ ተፈጠረው ነገር እኮ ነው አሁን ይሄ ልጅ የረበሸው። እንደ ተፋቀሩ ሄዳ ሲደውልላት አላነሳች ወይም ሲጽፍላት አልመለሰች ከሆነ ምን ሆና ነው ብሎ ያስባል። ግን እንዳልሽው በፍቅረኛሞች መሃል ውሃውም ምኑም ያጋጫል። የፍቅር አንዱ መገለጫ ነው ይሉታል ያነጫንጫል። ሶ ተነጫንጫው ተለያይቷል። ሲደውልላት ያማት መልሰው እንዴ ቀላሉን ነገር እንዴት አከበደችው እኮ እያለ ነው። ኪኒክሲ ይሄ ልጅችን የቢሮ ሰራተኛ ስታፉን ካልወደዳ ጥሩ ነው ለመሰለሽ አንዳንድ ቦታ ምን ይደረጋል መሰለሽ ሰዎች የሚወዷትን ሴት ማግኘት ሲከብዳቸው ወይም ሲፈልጉ በጓደኛዋ ነው የሚሄዱት። ገብቶሻል? ጓደኛዋ ጋር ገብተው እንደዚህ አማላጅነት ለልክሽ ነበረ እሷ ጋር እንዶ እሱ ራሱ ጥሩ አስመስሎ ይችኛዋ ልጅ እንድትወደው ምስሉንም ይቀርጸው እኮ እዚህ ይችኛዋ ልብ ውስጥ ነው እዛችኛዋ ጋር እንድትደርስ አይደለም። እንደዚህ አይነት አካሄዶች የፍቅር ጥበብ ጨዋታዎች አሉ። ይሄ ልጅ ግን ጄኒዊንሊ ነው የነገራት ምናልባት ቢያስባለው ነገራት። እስቲ ደውልላት አለችው። ፊቷ ደውልላት አንተ እኮ እውነተኛ የፍቅር ሰው ነህ አለችው። ሶ ካልት እየገነባችለት ከፍ እያረገችው ወደ እሷ እየሳሳበ ሄደ። ይህንን ያደረገው ግን መጀመሪያ ሲለያዩ የነበረች እቺ ትንሿ ቁርሾ እርሾ ሆና ቦክታ መምጣቷ ነው። እንዳልሽው ግን አንዳንድ ጊዜ ሰው
አጉል ቦታ ላይ ሆኖ እኮ ይደውልልናል። እጅግ አስቸጋሪ ሁኔታ ልንደርስለትና ልናድነው በሚገባ ቦታ ላይ ይደውልልንና ቆዩፍ ምናምን ተብሎ ባይነሳ የዘላለም ጸጸት የሚሆንበት ጊዜ አለ። አብራችሁን ስላላችሁ ከልብ እናመሰግናለን። ሃሎ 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 ስልኩናን ሺው ቶሎ ብለን ጀምረናል። እናንተ በዚህ የገጠማችሁ ካለ 6979 ላይ ላኩልን፣ መልሰን ወደ እናንተ እናደርሳለን። ብሩክ ስሜ እንደዚህ ያለ፣ ካንቺ የምርቀው ወድጄ አይደለም ዶክተር ከጣፋጭ ነገር ራቅ ስላለኝ ነው ብሎ ይቆንዳ። ሴቶች ወንዱ እንደማይሆናቸው ድልድዩን እንደማያሻግራቸው በአራት ግድግዳ ውስጥ ተወስነው አብሮ መኖር እንደማያስችላቸው ሲያቁ አንተ በጣም ጥሩ ሰው ነህ ለኔ የምትገባኝ አይደለም ብለው ይመልሱታል። ይሄኛው ደግሞ ከጣፋጭ ነገር ራቅ ስላለኝ ነው ብሎ አንቺ ጣፋጭ ነሽ ለኔ አትገብኝ እኔ ደግሞ የሱካር እንትን ነው ብሎ ነው የሚያስበው። ግን መሲሄ በጣም ብላት የተሞላበት መንገድ ነው። በቃ እኛ አንሆንም እናምን ከማለት ይሄኛው መንገድ በጣም በልን ከመለያየት በጣፋጭ ነሽ ቢልሱሽ ምትሟሚ እና እኔ ደግሞ ሐኪም ከልክሎኛል የሱካር ህመምተኛ ነኝ። አብራችሁን ስላላችሁ ከልብና መስግንና